ተማሪዎች እንደምናችሁ እንግዲህ አሁን የምንሰራው ጥያቄ ይሄኛው ነው ምን ይለናል ጥያቄ the perimeter of the figure is 24 centimeters what is the length of the missing side ወይም ደግሞ በአማርኛ የዚህ ቅርጽ perimeter ወይም ዙሪያ 24 ሴንቲሜትር ነው ያልታወቀው ጎን ርዝመት ስንት ነው ማለትም ያልታወቀው ጎን ይሄኛው ነው ማለት ነው እና የዚህን ርዝመት አናውቅም አሁን እንግዲህ እነዚህ ጎኖች በጠቅላላ ተደምረው 24 ሴንቲሜትር እንደሚሆኑ እናቃለን ማለትም 6 ሴንቲሜትር ሲደመር 6 ሴንቲሜትር ወደዚህ ይሄድኩ ነው ከዚህ ጀምሬ ወደዚህ ይሄድኩ ነው 6 ሴንቲሜትር ሲደመር 3 ሴንቲሜትር ሲደመር 3 ሴንቲሜትር ከዛ ያላወቅናት ጋር አደረሰን ሲደመር ባረንጓዴ ላድርጋት ሲደመር ያልታወቀ እንግዲህ ሴንቲሜትር ርዝመቱን አላወቅነው እኩል ይሆናል ዙሪያ ወይም ፔሪሜትሩ ስንት ነው 24 ሴንቲሜትር ነው ስለዚህ እዚህ ጋር 24 ሴንቲሜትር ብለን መጻፍ እንችላለን ስለዚህ አሁን እነዚህን እንደምራቸው 6 ሲደመር 6 12 12 ሲደመር 3 15 15 ሲደመር 3 18 ስለዚህ በጠቅላላ 18 ሴንቲሜትር ይሆኑና ከዛ ካልታወቀ ጎን ርዝመት ጋር ማለትም ይሄ ከዛ አንድ ላይ ስንት ይሆናሉ 24 ሴንቲሜትር ይሆናሉ ማለት ነው ስለዚህ የዚህ ጥያቄ ምልክት ዋጋ ስንት ነው 20 እንግዲህ ማለትም 18 ከምን ጋር ተደምሮ ነው 24 የሚሰጠን እንደማለት ነው ስለዚህ 24 ሲቀነስ 18 እናደርግና ስንት ይመጣልናል 4 6 ይመጣልናል ማለት ነው ስለዚህ ይሄ 6 ሴንቲሜትር ነው ማለት ነው ይሄ 6 ሴንቲሜትር ነው ማለት ነው ስለዚህ አንዳንዴ ፔሪሜትሩ ተሰጥቶን እዚህ ላይ እንግዲህ 24 እንደሆነ ተነግሮናል ፔሪሜትሩ ወይም ዙሪያው ተሰጥቶን በጠቅላላ የአንድ ጎን ርዝመት ስንት እንደሆነ ልናቅ እንችላለን ማለት ነው የጎደለውን በተለይ አንድ ብቻ ከጎደለ ተማሪዎች ይሄ እንግዲህ ጥያቄ አዲስ ጥያቄ ነው ምን ይላል the perimeter of the rectangle is 32 meters One side is 11 meters. What is the length of the missing side? ይለናል. ይህን ጥያቄ ወደ አማርኛ ስንተረጉመው የዚህ ሬክታንግል ፔሪሜትር 32 ሜትር ነው. የአንዱ እዚህ ጋር አራት ነጥብ መኖር ነበረበት. የዚህ ሬክታንግል ፔሪሜትር 32 ሜትር ነው. የአንዱ ጎን ርዝመት 11 ሜትር ነው. ያልታወቀው ጎን ርዝመት ታዲያ ስንት ነው? ይለናል እዚህ ጋር አራት ነጥብ ዘንድሮ አማርኛ እንዴት ነው? ያልታወቀው ጎን ርዝመት ታዲያ ስንት ነው ብሎ ነው የሚጠይቀን ይሄ ጥያቄ. እንግዲህ ይሄ ከሆነ ሬክታንግላችን እንግዲህ አንዱ one side is 11 meters ወይም ደግሞ በአማርኛ የአንዱ ጎን ርዝመት 11 ሜትር ነው ተብሎ ተነግሮናል ስለዚህ እንግዲህ ይሄኛው ነው 11 ሜትር ብለን ብናስብ አሁን በአማርኛ ጽፈዋለሁ 11 ሜትር ብዬ እና ታዲያ ይሄ ብቻ መረጃ ተሰጥቶን እንደገና ደግሞ የሬክታንግሉ ፔሪሜትር 32 ሜትር እንደሆነ ከተሰጠን ታዲያ የዚህ ወይም የዚህ ርዝመት ስንት ነው እንደማለት ነው እንግዲህ የሬክታንግል ጸባይን እናቃለን ይህ እና ይሄ ቲዩ ወይም ፓራሌል የምንላቸው ጎኖች ይሄና ይሄ ማለት ሊሆን ይችላል እነዚህ ፊለፊት ለፊለፊት ያሉት እኩል ነው የሚሆኑት ይሄ እና ይሄ እኩል ይሆናሉ ይሄና ይሄ ማለቴ ይሄ እና ይሄ ማለቴ ነው ይቅርታ በተመሳሳይ መልኩ ደግሞ ይሄ እና ይሄ ደግሞ እኩል ናቸው ይሄና ይሄ እኩል ናቸው ይሄ እና ይሄም እኩል ናቸው ስለዚህ የዚህን እናቃለን ይሄ 11 ሜትር ከሆነ ይሄኛውም 11 ሜትር ይሆናል ማለት ነው ከዛስ ይሄና ይሄስ ምንድን ናቸው ርዝመታቸው ስንት ነው? እንግዲህ የተጠየቀው ይሄንን ጥያቄ ነው ማለት ነው። ስለዚህ አሁን 11 ሜትር በእንግሊዘኛ ለበለው እዚህ ጋር ኤም ብዬ 11 ሜትር ሲደመር 11 ሜትር እንግዲህ እነዚህን ማለቴ ነው። እነዚህን ማለቴ ነው። ከዛ እነዚህን ደግሞ አላወቅናቸውም። እንግዲህ ኤክስ ብለን ብንጠራቸው ሲደመር ኤክስ ሲደመር ኤክስ እኩል ይሆናል ስንት?
ሰላሳ ሁለት ሜትር አይደል? ሁለቱ አንድ አራቱ አንድ ላይ ተደምረው ሰላሳ ሁለት ሜትር ይሆናሉ። ሰላሳ ሁለት ሜትር። እንግዲህ አሁን እነዚህ አንድ ላይ ተደምረው ሰላሳ ሁለት ሜትር ከሆኑ እቺ ኤክስ የምታመለክተዋ ማንን ነው? የዚህንና የዚህን ርዝመት ማለትም የዚህን ጎንና የዚህን ጎን ርዝመት ነው የምታመለክተው ማለት ነው። ስለዚህ አሁን የነዚህን ዋጋ የኤክስን ዋጋ መፈለግ ብቻ ነው የሚጠበቅብን። እና በነገራችን ላይ ይህንን ጥያቄ ራሱ ለመስራት ያበቃን የሬክታንግልን ጸባይ በማወቃችን ነው። እሺ አሁን 11 ሜትር ሲደመር 11 ሜትር ስንት ይሆናል? 22 ሜትር ይሆናል። 22 ሜትር ሲደመር 2 ኤክስ እኩል ይሆናል 32 ሜትር። እና አሁን ከግራም ከቀኝም 22ን ስንቀንስ 2 ኤክስ እኩል ይሆናል ስንት ይሆናል? 32 ሲቀንስ 22 10 ሜትር። ከዛ የኤክስ ዋጋ በሁለቱንም ጎኖች በሁለት ስናካፍል ኤክስ ለብቻዋ ትቀራለች። 10 ሲካፈል ለሁለት 5 ሜትር ይሆናል ማለት ነው። ስለዚህ ኤክስ እኩል ይሆናል 5 ሜትር። ስለዚህ አሁን ይህም ጎን 5 ሜትር ነው። በአማርኛ ላድርገው 5 ሜትር ነው። ይሄኛውም ጎን ርዝመቱ 5 ሜትር ነው። ስለዚህ የዚህ ጎን ርዝመት 5 ሜትር መሆኑ ታወቀ፣ የዚህ ጎን ርዝመት 5 ሜትር መሆኑ ታወቀ። አሁን እንግዲህ ያው ፔሪሜትሩ ወይም ዙሪያው 32 ሜትር ከሆነ እነዚህ ሁሉ ተደምረው 32 መምጣታቸውን ማየት እንችላለን። እስቲ 5 ሲደመር 11 ስንት ነው? 16 16 ሲደመር 5 21 21 ሲደመር 11 32። ስለዚህ የዚህ ሬክታንግል ፔሪሜትር በእርግጥ እውነትም 32 ሜትር ነው ማለት ነው።